엔츠반, 엔츠반, 에 헤어받을 갑반. 하준이 마시테, 예올리시테, 어사거타 해도, 와이나도 와이나도, 알람 톨론 해도, 니 와드 화라, 반나테 나타라, 바빠테 아부제디, 옐람 카우노디, 아이스쿠덴 뱅냐, 이스나 알리냐. የዘመኑን ፋሽን ከአሜሪካን ሎሽን እስከ ፓሪስ ሽቶ እኛ ሱቅ ምንጣፍቶ ሱሪ በየአይነቱ ሸሚዝ ክራባቱ ይሄውሎት ይሄውሎት ፓፓ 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 ሞዴሉ የአውሮፓ ዲዛይኑ የውጭ ባይ ቀሚሱ ለውጭ ይሄንን ለማማ ከግሮ የሚስማማ ይሄውሎት ጫማ አያመልጦ ባኮት የስልጥኖቹን ኮት ሜካፑን አይርሱ አይሰራም ለነርሱ እስኪ ዝም እንበል እንኳንስ ሊቀበል የፋሽኑን ዜና ያስጥልሃል ገና ያንተን ስልጣኔ ናቢናሞ አይኔ ናሞ አይኔ ሳኪ በላው ልቀውስኪ ይኸው እንደ ቃሎ ሶሬውንም ቶሎ አራ የጉዳገር ሶሬ ብሎ ነገር አይወድም ወይ ሐመር ተሰቅብኝ ጀመር የአገሬው ፍልቅልቅ ተነሸዋንም አውልቅ አውልቅና ልብሴን ሲውመሴን ሲውመሴን እድሜ ለአምላክ ቦርጆ የሐመሮች ጎጆ የጋልታምቤ ሰፈር በዚህ ለምለም አፈር ተከብሮ ግዛቱ ታውቆ ማንነቱ የምን ቦዲ ሎሽን የዘመኑ ፋሽን የተንቆጠቆጠው ስሜትም አይሰጠው ስሜቱ ስላገሩ ከየጡስ ውብ አፈሩ አምላክ ቦርቹ የሰጠው በልፊቱን አጊጠው እግረህንም ቀባ ዞር ደሞ በጀርባ ስዞር ወደ ኋላ ባፈሩ ወለላ አሳመረኛ ቦ ብራቦ ብራቦ ዳይጀቦ ዳይጀቦ አጃ ኢብኑ አቡ አሁን ገና ጉዴ በርሌውም እንዴ የጋልታም ቢጎጆ እድሜ ለአምላክ ቦርጆ በራናው ቀምኛ ጉድ ፈላ በለኛ እንዴት ነው አዳሬ ታየኝ ማአታውሬ ወይ ጃፓን አገሬ ወንዙን ተሻግሬ ከጋልታም በመንደር እንዴት በየለደር በሩ ሳይሰራ የማነ ቀብራራ ጭንቀቴ ነደደው ቤቴ ላልወደደው ጎጆዬን ለጠላ አልሰራውም ቢላ ከዛማ በኋላ መጣ በግማሽ ቀል የጀንፈሉ ቅቅል የቡናው ሸፈሮ አንገት ያቀርቅሮ ጭንቄን እንዴት ልርሳ ለቱሪስቶችሳ የለም ወይ አልቤርጎ ደምጹን ለስለስ አርጎ ግድ የለም መነን እኛም ቱሪስት ነን የአምላክ ቦርጆ እንግዳ በቆፈርነው ሜዳ መልሶ እስኪከተን ጠቦቷን ዘንግተን ኬካን ቆርስም ላንተ ፈያል ተጎተተ ጋልታምቤም ከኋላ ውጋው ይለኛላ አራጉ ዴፋላ በተሳለው ቢላ ደማ ፈሶ ፈሶ ጋልታም በመልሶ የምን ወክቶ ማፍጣት አጎንብ ሰመጣት የኔም ሆርታውኮ ቱሪስት ነኝኮ ግድ የለም መነን እኛም ቱሪስት ነን ያንድ ሰሞን ሸክላ አቆ ፈጠምበላ አኖ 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 የኔ እንግዳ ሆኖ ተኩስ ደም ካልጣጣ ምን ሊፈይድ መጣ ከዛም ተጣጥቤ እባክ ጋልታም በ ከላይ እንዲቀለው ወዴት ይሆን ያለው ያመሮሽ ባኙ አይሞኞ አይሞኞ እዛማዶ ሄዳ ካምላክ ቦርጆ ገንዳ እዛማዶ ሄጄ እድሜ ለወዳጄ ቸርባይን ያሽና እፎየው ስልገና ቆሻሻ የወርዶ ጋልታምቤም ከማዶ ጎሸኛ ሞልቃቃ ታጥበ ስታበቃ ተቀባለ ጭቃ እንደገና ቀርቦ መከራ ነው አቦ አራታው አራታው ምን በውሃ ታሽተው ተጣጥበው ቢወጡ ካፈራ ያመልጡ ኦሃዮ ኦሃዮ ነጋ ነጋያኒ እንዴት ነ ጃፓኒ እንደምን ነሽ ቆንጆ አቤት አምላክ ቦርጆ የሐመሮች ጌታ የጥርሷን ፈገግታ ስናፍቅ በማታ ሳስብ በጨለማ ስቃዬን የሰማ ከወደድካትማ የኛዋን ኮረዳ ሳትቀደም ሂዳ ወደ ራጺው ሜዳ እግሬም ቶሎ ቶሎ አንቺን አገኝ ብሎ ማንንም ሳይፈራ ያንን ሳዳጉራ ግልድም ጨርቁን ጥሎ
سنتون شانيا زلو سنتون كابتي الفنا برابو سلكنا منو تازنا ويني فتنا دموهون من كرة السواني فكرة يا جاتلقا بچا ما چيلبون بچا يا اسرق كبالغنا بارينا مسينا تاديا سينيا جگنا نگرين برنات سنتيونا الكبت يا سباهو كورما يلنم كبت ما كمكينا ليلا بايهون تلق بيلا بكربو غزيچي تك اماجم تيچي كبانك بيت كازنا دها سونهن آي مسكينو قواتي كفو سالان دي دمو يمن كفو هابتي تترفرفو آلق اتكبزا اهنن كغزا اهن كاسكنبا انديت كفو لاربا كفو اناك امنيا چستان اين بلنيا وايكليت بغال تام بيسليت نبراتي سي لكا واغام ميلو لكا ياقوم كوت فابريكا يسرهوت فيلا ገንዘቤም ጠቅላላ ባንክ ቤት ተወስዶ ስንት ዶላር ወርዶ እርሳው የኔ ወንድም ወረቀት አይወልድም ይለኛል ጋልታምቤ ይሄውል ገንዘቤ ይሄ ነው ወለዱ ጠጃ ከነቀንዱ ላም ከነወተቱ ሌላ ሁሉ ከንቱ ባህመሮች አገር በቻውናው ነገር ዳሃ ለመናቁ ጀምበር ከመጥለቁ ኢቫንጋዲ ደርሶ ፈቀር ተቀስቅሶ እንዴ ወደ ማታ ካብቷን አስገብታ አዛባውን ዝቃ ተገናኘን በቃ እንግዲህ ምን ይሞኝ ደህና ዘመድ ገጥሞኝ አስነካው ታቦ ብራቦ ብራቦ سلام تاينن كا اوغين كاي ديسو كا اوني غاشي ماسو اني مندن نسو شرط عقل تمي پرچ مارچ امي كابتو چون ملشي كباوا قنبشي كاقال تام بيكوچو ابي تام لاك بورچو وهاو مشتاك ادا انتي تيال لفدا كاما روچ ميدا كازيا دلل چكا قادش چي سابقا اني ما باگري فيزيكسن مرمري سنتون استمري تالين كانتا كوري قال تام بيتا قطا غوشينيا بلطاطا من تقمو لامر يا انت ممرامر يلك تولوطا كبتوچون اطاطا لانيام بيون امطا وايطاطا وايطاطا متاو تشكمي بايرو بايرو ايمي تباركون دمي اندي يميلفا يبلال كركوفا يماشلاچكو يطافطالكو اسوس يطافطال وهاچو غن ايطال سو انديت يططال كافر اندوطا እንዴ ታይጣጣ ይሄው በቅል መጣ የቡናው ሸፈሮ ከዛ ማቀርቀሮ በስንትፍ በስንትፍ ይመርቀኛላ ማጥር ጓጡን ሁላ አርሽ እንደበላ ሃይ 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 በጠራራ ፀሐይ ከሚያንገበግበው ካሎን ይያላበው እኔ ማይፈተና የአይነት መኪና እኛ ሀገር አይነዳም ትራክተሩ ቀንዳም ነዳጅ መስጫው ዱላ አራጉዴ ፈላ አቤት የጁፍሬን እንቅ ፈዳ ሳሬን አስቆጥረኛቦ ብራቦ ብራቦ ሸፈሯቸው ቀርቦ ከነቡና ቁርሱ አኔ መንደነሱ በስንትፍ በስንትፍ አምላክ ቦርጆ አደራ በነከሎ አዝመራ ኮምፓይነር ያጓራ በጋልታም በማሳ ብረት በሪዋክሳ በሃመሮች ሜዳ በአምባውና ፈንዳ ፎለላር ጓቦ ብራቦ ብራቦ ሳውንድ ተሳስቦ መልካም ጊዜ ገጥሞት መሰነባበት ሞት መለየት መከራ Goodbye, sayonara. Hagerun yemiwedkenew, tinu tatarinya, akuru.